ለኔ ይሄ የሌለበት ያ ዘመን ናፈቀኝ ያንዱ ላንዱ መሞት ትዝታው ሰረቀኝ ቴዎድሮስ ተሻግሮ ወሎ ላይ ሲሰዋ ጎንደር ጠላት ይዟት ሲታመስ ጎጆዋ ዮሐንስ ከትግራይ መተማን መክቶ አለሁልሽ ይላል አንገቱን ሰውቶ ግሩም እኮ ጉድ እኮ ነው ሰሜን ስትጨነቅ ወራሪ ላይ ጥሏት ምኒልክ ከሸዋ ሮጦ ደረሰላት ደቡብ ስትነካ ስትሰጋ አገሬ አለሁልሽ ይላል አሉላ ከትግሬ ወይ ግሩም እንዲያ ነው የሚያምርብን እንዲያ እኮ ነው ወጉ ያንዱን ክንድ አንደኛው መከታ ማድረጉ ያንድነትን ሰንደቅ ማውለብለብ አይበቃም በህብረት የጸና ግንብ በማንም አይነቃም በማንም አይነቃም ወገኖቼ ፍቅር ያጣ ሀገር በር የሌለው ጓዳ ፍሪ ይደፍራል ይጠቃል በባዳ ወገኖቼ ክብር ለሰማዕታት ክብር ዛሬ አፌ ሞልቼ ኢትዮጵያ እንድላደረጉኝ ጀግኖች ክብር ለነርሱ በጀግንነት ያለ ፍርሃት ለተዋደቁት አባቶች ክብር ለነርሱ ጀግና መሸሽን ላላፈራች ለናቴ ክብር ለነርሱ በመልክ በቀለሜ በታችነት እንዳይሰማኝ ላደረጉ አባቶች ክብር ለነርሱ ክብር ለነርሱ ክብር ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ ዘራፍ እምቢ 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 እኔ ጣይቱ ዘር ነኝ በሴትነቴ የምኮራ በማንነቴ የምኮራ በማንነቴ የማላፍር እኔ ኢትዮጵያዊ ነኝ በአንድነት የማምን እኔ ኢትዮጵያዊ ነኝ እኔ ቴዎድሮስ ዘር ነኝ እኔ ምኒልክ ዘር ነኝ እኔ ዮሐንስ ዘር ነኝ ዘራፍ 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 አካኪ ዘራፍ እምቢ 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 ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ ዘራፍ